ደስታዬን የማካፍሎት ሚስጥሬን የማውጋውት ሲከፋኝ ልቤን የማጫውቶት ቤተኛው ነኝ። ይህ ፕሮግራም በሳምንት ሁለት ቀን ቤተኛው ነው። ቤተኛ በቤተኛ የሬዲዮ ፕሮግራም የሲራክ አበበን እውነተኛ ታሪኮች አብረን ማድመጥ ከጀመርን ዛሬ 10ኛ ሳምንታችን ላይ እንገኛለን። ጤና ይስጥልኝ አድማጮች፣ ከእለቱ ዝግጅቶች ጋር መሰንበት ኃይሉ ነኝ። ባለፈው ሳምንት ዝግጅታችን ባለታሪካችን ሲራክ እንዳጫወተን ድንገት ስራውንና ፍቅረኛውን ጥሎ ከዲላ ወደ አዲስ አበባ ተመልሷል። ወደ አዲስ አበባ ሲመጣ ከሁለት ቀናት በላይ ላለመቆየት አቅዶ የነበረ ቢሆንም ዲላ ሳይመለስ ሳምንታትን አስቆጥሯል። ዳግም ከቤተሰቡ ጋር መቀላቀሉና አዳዲስ ጓደኞች ማፍራት መጀመሩ የዲላውን ኑሮ አስረስቶታል። ዛሬ ከሲራክ ጋር በሚኖረን ቆይታ ደግሞ ቀጣዩን ክፍል ያጫውተናል። ብዙ የሀብታም ልጆች ገጠሙ ጓደኞች አብሬያቸው ምቅማቸው ልጆች ምናምን ጫት አብረናቸው ምንቅማቸው ልጆች በቃ እኔ ነኝ እንጂ በሙሉ የሀብታም ልጆች ናቸው። ቤስት ጓደኞች ሆኑ ማታ ማታ አብረን ነው ወክ እናረገው። ቃማል እዛ ወደ ፒያሳ ዳውንታውን እንወርድ ይባላል ወክ እንወርዳል። ቸርቸር ምናምን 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 መጣልን መብራቱን ምኑን ሳይ እንዴት እኔ ከቤት ያልጣም ነበር ማለት ነው። የቶልጅ ያደኩት አዲስ አበባ ነው። ገጠር ውስጥ እስከዛሬ ድረስ የተቀመጥኩት ብዬ ሌት ተቀን ማታውን ይነጋል ቶሎ ቀሜ ማታ እንደዛው መሽከርከር ወክ ነው የምፈልግ። ብርቅ ሆኖብኛል እንዞራለን ይሄንን ሀገር በኋላ በቃ አሁን አረፍ እንበል ሻይውና እንበል ይባላል። የሆነ ቤት እንገባለን የሙዚቃው ጩኸት የሰው ቻቻታ የሴቶቹ አለባበስ ሴቶቹ የሚያማምሩ ጣም ቆንጆ ቆንጆ ልጆች ተናንሽ ልጆች ስናይ በሚቀጥለው ምዛው ቤት ነው የምንሄደው እንባባላለን። ነገዛ ቤት ነው የምንሄደው አሁን ምንሄዳለን በማግስቱ ምንሄዳለን በኋላ ደግሞ አሁን ቤቶች እየለመድን ስንመጣ ቤቶች ማማረጥ ጀመርን። ያን ሁሉ ነገር ሲያደርጉልኝ ሁሉ ጊዜ እኔ በጓደኞቼ እጅ መሆኔ ጫና ፈጥሮብኛል። ምንም እንዳወጣ አይፈልጉም እነሱ። እህቶቼ ጋር በቃ ገብቼ ነው የምተኛው። በዚህ ሂደት ላይ ያያለን አንድ ቀን በጎረቤታችን ሰው ያማካኝነት ስራ ተገኝቶልኝ ያው አቤት ሰው ይፈልጋል ባልና መልክት ተነግሮኝ ያው የተነገሩኝንም ሰውዬ ወይም ስም ስለማቅ እሄዳለሁ። በቀጥታ ሳቸው ጋር ሲሄድ ያሉበት ቦታ ድረስ በማግስቱ እንድመጣ ይቀጥሩኛል። አዲስ አበባ ውስጥ ትልቅ ናይት ክለብ አለ እዛ እሄዳለሁኝ። እዛ ሲሄድ ስራ እንድጀምር ያደርጉኛል። ስራው ደግሞ ጥሩ ስራ ነው። አሁን የመጀመሪያ ቀኔ ነው ማረሳው 87 ብር ቲፕ አገኘሁ በአንድ ቀን ማለት ነው። በጣም ነው ገረመኝና ወላ ጧት ሁሉ ምጠየቅ ነው የመሰለኝ። ደዛ እየሰራው በቃ ባለ ፍራንክ ነኝ። ብሩን ያው ቀንቀን ፍሪ ነኝ። ጫትማ ከጓደኞቼ ጋር ያን ሁሉ ለታ ያደረጉልኝ ጓደኞቼን እንዴት ተዋሉኝ። ስራ ገብቻለሁ ምን እንደማገኝ ሁሉ ነግሬያቸዋለሁ። ዲያውንማ ሀብታም ሆናል ምናምን እየተባለ ሳውጣ ሁሉ ተውተዋል ባልም እንደ ድሮ እኛን ከፍላለን ረፍ ምናምን የለም ቀረ። ድሮ ተው አንተ የለህም ምናምን ነበር መባለው አሁን ዘም ነው የሚሉኝ። ለህቶቼ ደግሞ ትንሽ ሰጣሉ ይመጣና እኔ በፊቱ ነገር ረስቻለሁ እኔ እንደዚህ አላረጉኝ ምናምን እሱ ቀርቷል። አሁን ፍራንክ እየተገኘ መምጣት ጀመረ። አሁን እዛ በደንብ መጠጥ ተለመደ። ቀንቀንቀማለሁ ማታ አዛ ጨብስ የሚባል ነገር አለ ጠጣለሁኝ። አሁን እንደዛ ያልን ነው እንግዲህ አንድ ቀን ሁሉ ጊዜ እየደጋገምን ምን እንሄድበት ቤት ላይ ከሁሉም ለየት ያለች በእድሜ ትንሽ የሆነች ልጅ በጣም ቆንጆ ልጅ ነች እዛ ትሰራለች። ና አንድ ቀን ተሰብስበን ስንጠጣ መጣች። ሁሉንም ሰላም ሰላም አለቻቸውና እኔ ላይ እግሬ ላይ ቁጭ አለች። ደስ አለኝ ውስጤ ደስ አለው። እሚበላ እኔ ባዶ ልሽንማ አጥጭ ምናምን አልኳት። እሚበላ ታዘዘላትና እሚበላ አብረን በላን። እኛ በልተናል አሉ እኔና እሷ በላንና መጠጣት ጀመር። አሁን የበፊቱ ፍቅር አለብኝ። አሁን ደግሞ ትንሽ ተቀሰቀሰብኝ ከነሱ ጋራ በቃ ሁሌ እዛ ቤት ካልሄድን ሆነ በቃ ከዛን ቀን በኋላ እስከ 12 ተኩል ምናምን ቁጭ ብለን ምንቀመው ሰዎች ይዛኔ ግን ገና ልክ 10 ተኩል ላይ ምናምን ተፍተንን ይጫታችንን እላቸው ጀመር እነሱ። በኋላ እንደዚሁ ይያልን ይሄድን ስናገኛት ነገን መጣለን እየቀጠርናት ምን ይያልናት ስንል አሁን ሴቶቹም እየለመዱን መጡ። እንደውም ለኛ ቦታ ይዘው ይጠብቁናል ቁጭ ብለው ሴቶቹ። አሁን እየተቀራረቡ ምናምን ስንመጣ እነሱ ግማሾቹ እንዴት ናቸው ያው እንዴት ነሽ እንዴት ነው እንድነው እንዴት ነው ምናምን የሚል ጥያቄ አለ ስጠይቅና ብዙዎቹ ዳቦ ቤት አሉና አባቴ እንደዚህ ጅማ እንደዚህ ያለው ምናምን ይያሉ ይዋሹሃል።
እሷን አንድ ቀን ቁጭ አርገን ስንጠይቃት በቃ ምንም ነገር እንደሌላት አባታቸው ሹፌር እንደነበረ ከተለያዩ ሴቶች እየወለደ አሁን እናቷና እሷ አንድ ወንድሟና ሁለት የሷ ታናናሾች እህቶች አሉ። ከዘጠነኛ ክፍል ትምህርቷን እንዳቋረጠች በቃ ታሪኳን ዝርዝር አርጋ ስትነግረን በጣም ያሳዘነች መጣን። እኔ በቃ እህቶቼ ሁሉ ተለይቼ በቃ የሆነ ነገር ማድረግ ጀመርኩኝ። ለሷ ጓደኞቼም ሳያውቁ አዘኔታው አለ። እንደገና ውበቷን ማድነቅ፣ ልጅነቷን ማድነቅ፣ በጻነች በዛ ላይ ቆንጆ ነች፣ ሰውነቷ አቋማ ሁሉ በቃ ለዛ ህይወት ለቡና ቤት ህይወት አልጠበቅኳት። ሁለት ነገር አሁን ተዘብራረቀብኝ። አንድ ያዘንኩላት ነው፣ አዘኔታዬ ደግሞ እንደገና ሲሄድ ውበቷን እያደነኩ ነው፣ ቆንጆናን እያደነኩ ነው። ይውደድኳት መጥቼ ነበር። ለዚህ ነው እየሮጥኩም እኮ መሄድ የነበረው። ልክ ደረጃውን ወጥቼ ገና ዋናው ቤት ከባሩ ውስጥ ስገባ እሷን ምፈልገው፣ ሁሉም ሴቶች ያሉ እሷን ምፈልገው፣ አረ መንገድ ልቀቅ ምናምን እስኪሉኝ ድረስ ሴቶቹ ቆሜ ማለት ነው ሳልቀመጥ አለች። ጓሮ ነች ልብስ እየቀየረች ነው ምናምን ይሉኛል እነሱ ራስ ስለሚያቁ ማለት ነው እንግዲህ በሁኔታ ስለሚያቁ ያው። ከዛ ቁጭ ላለው ውነትም ትመጣለች። ከዛ በኋላ እረጋጋለሁ። እየደጋገምኩ ሲል ልጅቷ ያሸነፈችኝ መጣች። አንድ ቀን እዛው አብረን አደረን ደገምን። ከዛማ በቃ እብዶንኩኝ። በቃ ባሰብ እቤቴ ገብቼ አላቅ ሰው ጋር ብሲል ሰው ተሰብስቦ እማያትና አሁን ብቻዬን ሲሄድ ደግሞ እማያት ውበቷ ለየት ያለ ልጅ እየሆነችብኝ መጣች። አሁን እነሱ ጓደኞቼ እንዳያውቁ አድርጌ ነበረ የጀመርነው፣ ግን እያወቁ መጡ እነሱም። ያው አንዳንድ ጊዜ ስትመጣ አገኛታለሁ ብዬ እኔ ያኔ መሰለ ማደሪያ ክፍል ትቼ ምናምን ምናምን ስመጣ እማትኖርበት አጋጣሚ አለ። ከሌሎች ሰዎች ጋር ወጣ ትሄዳለች። እኔ ደግሞ አለች ብዬ ነው የምመጣው። በዛ ላይ አጣታለሁና ያልጋ ከራዩ በጣም ቤስቲ ጓደኛዬ ስለሆነ መልክት ነግረው ነው የምትሄደው። ከመጣ እንኳን እቤት አስጠርቷት ያው እናቷ ሁሌ እንደሚያማቸው ስለነገረችን እማት የታማ ተጠርታ ነው ሄደችው በለው ምናምን ውሸቷን እንደዛ ብለው ትሄዳለች። እንዳይሰማኝ ይሆናል። እኔ ደግሞ እሱን ጠራው ጋብዘውና እውነቱን ስጠይቀው አይ በቃ እንደዚህ እንደዚህ ነው ሄደችው አንተ ያስጨንቃል ሲኑ የምትሰራው ሲኑ የተዋወቃችሁት በዛ ላይ በጣም የችግረኛ ልጅ ነች ሲለኝ በማግስቱ ግን ሰዓት የሆነ ነገር ሲሬስ ሆንባታለሁ። ለኔ ራሱ አልገባኝ ምን አይነት ነገር እንደሆነና እሱ ላዋጣኝ ይችላል ብላ ታስባለች። የወረት ነው ብላ ልታስብ ትችላለች። ግን ሲሄድ ጥሩ ፈገግታ ነው የምታቀርበኝ። እንዲህ አብረን አድረን ጧት ፍራንክ እንኳን ሳልሰጣት ሄድ 5 ሳንቲም ያጠይቀኝ ቁርስ ትጋብሰኛለች። በዚህ በዚህ መቀራረባችንና እንደምትወደኝ ትንሽ ትንሽ እንደምትወደኝ ይገባኝ ነበር። ከሆነ ሰው ጋር አቁጭ ብላል አብሶ መጠጣ ጠገቧ እንደዚህ ካለ ሰውየውም ጋር ካለ በቃ ልጆቹን ማጫውታቸው ጨዋታ ሁሉ ይጠፋብኛል። ጸጥላል ወዲያውኑ ያስታውቅብኛል። እነሱ እንዴ አንተ ቤት ተከራይተ ያስቀመጥካት ተፈራርመ በ80 እንትን ያልካት መሰለህ እንዴ? እዚህ እኮ ነው ያገኘናት። ይሄ ስራዋ ነው። ማኩረፍ፣ መቆጣት፣ መገላመጥ የምትችለው አውጥተህ ስታስቀምጣት ነው። ስለዚህ ተዋት፣ ምን ያስጨነቀህ? ለምን ጨጓራህን ትልጣለህ ምናምን ይሉኛል። ሁሉ ጊዜ ነው እንዲህ አይነት ነገር የሚገጥመኝ። ግን አንዳንዴ ሳስበው መስራት አለባት ስራዋን። እንደተከታተልነው ባለታሪካችን ሲራክ ድህነትን ደህና ሰንበት ያለው ይመስላል። ይሰራል፣ እንደፈለገው የሚያዝናናው ጥሩ የቀን ገቢ የሚያገኛል። ከአንዲት ቡና ቤት ውስጥ ከመትሰራ ጉብል ጋር ወዳጅነትም ጀምሯል። ሲራክን ከቀጣይ ታሪኮቹ ጋር ሳምንት መልሰን እናገኛለን። በኤፍኤም አዲስ 97.1 ያደመጣችሁት የምትገኙት ቤተኛ የሬዲዮ ፕሮግራም ነው። የቤተኛ ባለ ታሪክ ሲራክ አበበ ቡና ቤት ውስጥ ከተዋወቃት ወዳጁ ጋር ፍቅር ቢጤ ጀምሯል። ይህች ወዳጁ በወሲብ ንግድ ላይ ተሰማርታ የምትገኝ ቢሆንም ፍቅር ከእርሷ ጋር ለመጀመር ያገደው ነገር የለም። የፍቅር ህይወት በቡና ቤት ቀጣዩ ፕሮግራም የሚዳስሰው ርዕሰ ጉዳይ ነውና እንድትከታተሉ ትጋብዛለሁ። መምሸት ጀምሯል። ይህ ጊዜ ደግሞ እነዚህ በወሲብ ንግድ ላይ ተሰማሩ የቡና ቤቱ ሰራተኞች አምረውና ተውበው ለደንበኞች የሚታዩበት ነው። ከዋናው ቡና ቤት ጀርባ የሚገኘውና በተለምዶ የሴቶች ቤት ተብሎ የሚጠራው ይህ ጠባብ ክፍል ምሽቱን ራሳቸውን ለስራ በሚያዘጋጁ የቡና ቤቱ ሰራተኞች ጥድፊያ ተሞልቷል።
ከላይስ ቦዲ? ከላይ ቦዲ? ጀርቦን ክፍት ቦዲ እና ያቺን ጋንጫ ማለት ከላይ ለበሽ ቦዲ ምናም እንዴት ያምራል መሰለሽ? ዛሬማ አንዴ ብለሽ አደረ እኮ አንቺ የሚያስወሪ ግን በጣም ያምራል። አንቺ ሴት ነሽ ታረጋ ሚኒስተር አሁን ሁሉም ነገር ተስተካክሏል። በየማዕዘኑ የተጠመዱ ግዙፍ ስፒከሮች ለውዝዋዜ የሚጋብዝ ሙዚቃ ማሰማት ጀምረዋል። ብርሃን እጅግ ባነሰው በዚህ ቡና ቤት ውስጥ ከወዲያውዲህ የሚሉት እነዚህ ሰራተኞች የቤቱ ገበያ እንዲደራ ደንበኛ እንዳይከፋው የራሳቸው ሚና መጫወት አለባቸው። መደነስ ተጋባዥ ሆኖ መጠጥ መጎንጨት በአይን ጥቅሻና በሰውነት ንክኪ ለውሲብ መጋበዝ የሚጠበቅባቸው የሥራ ድርሻ ነው። በዚህ ህይወት ውስጥ ስንቶቻችን ከእለታዊ የውሲብ ንግድ በዘለለ ንጹህ ፍቅር ይገነባል ብለን እናምናለን። እነርሱ ግን እንዲህ ይላሉ። እንደ ቡና ቤት ደግሞ አፍቃሪ የለም። እኔ አሁን በጣም አፍቅሬ ብዙ ነገር አይቻለሁ። ብዙ ነገርም ሞኛለሁ። ማጨስ ጀምራለሁ። በጣም አልጠጣም ነበር፣ በጣም መጠጣት ጀምራለሁ። መቃም እንደዛ ሁሉ ነገር በጣም ብዙ ነገሮኛል። በስተመጨረሻ ብዙዎቹ ያው እንደዛ አድርገው ነው የሚስሉት። እንደማታፈቅር ምናምን ነገር አድርገው ነው የሚያስቡት። ለፍቅር በጣም ማሽሽ ናቸው ይመስለኛል። በራሴ ሳስበው ቡና ቤት ሴቶች አንዴ ካፈቀሩ ደግሞ አያድርስ ነው መንደርዋይ። አግንቻ ነጋገርኳቸው። በወሲብ ንግድ ላይ የተሰማሩ 3 ወጣቶች እንዳጫወቱኝ በቡና ቤት ህይወት ባሳለፏቸው ጥቂት በማይባሉ አመታት ውስጥ አፍቅረዋል ተፈቀዋል የተዋወቅነው እዚህ ቤት ነው። ከዛም መጣ ከዛም ጋበዘኝ ተዋወቅን። በቂ በየቀኑ መምጣት ጀመረ። ቀን ማታ አሁን ምን በምንም ነገር አላሰብኩትኝ። በጣም ወድጄሻለሁ ምናምን ነገር አለኝ። እኔም ስለወደድኩትኝ ማላንገራገርኩም ምንም አላልኩኝም። እንጃ ከሁሉም ቆንጆ መስሎታየኝ። ለኔ ጸባዩም ለኔ ጥሩ ነው በጣም። እንጃ ለኔ የምፈልገውን ነገር ያረግልኛል። እምለውንም ግዛልኝም ካልኩት ይገዛልኛል። አርግልኛልኩት ነገር ያረግልኛል። በዛ በዛ ተመቻቸን። ብዙ ጊዜ ከወንዶች ጋር ስወጣ ምንም አይነት ስሜት የለኝም። ከሱ ጋር ግን በጣም ደስ ይለኛል። በቢዝነስ ላይ ተዋወቅ እና በጣም ቆንጅዬ ልጅ ነው ምናምን ነገር። ከዛ አብረን ደንና በሳምንቱ መጣ። ከዛ ሲመጣ ዝም ብዬ እርኩኝ ማለት ቢዝነስ አልቀበለው ማለት በቃ ተዋደድና ወደድኩት። በጣም አሪፍ ልጅ ስለሆነ ማለት ነው። እዛ ይመጣል እና ሴቶቹ እንዲሉኛል አንቺ ይሄ ልጅ ላይ በጣም ተኩሳተሪ እንደዚህ እንትን ካልሽ በጣም ማለት ይላጥብሻል አንቺ ታላጭበት ሲመጣ ምናምን ማለት ውስጤ በጣም እየወደደው ስመጣ ካላስጠራኝ ምናምን ነገር አለች። ከዛም በኋላ በቃ ቢዝነስ ምናምን ቁጭ አርጌው ሄዳለሁ ከሌላ ሰው ጋር ምናምን። ግን በጣም ወደዋለሁ። ፍቅር ጀመረ። ዲነር ነበርኩኝ እና ልጅ የአዲስ አበባ ልጅ ነው እና እንደዚህ በቢዝነስ ምናምን አንድ ቀን ይዞኝ ሄደ። እዛ ሀገር በጣም ሰው ምናምን ነገር እንደዚህ ሀገር ስለማይሆን የአዲስ አበባ ልጅ ነው ምናምን ሲባል በጣም ደስ ብሎ ምናምን አንድ ቀን አብረን አደረም። ከዛ በዛ አጋጣሚ እያለ እየጋበዘኝ ብቻ ነው ሁሌ የሚሄደው። እንደዚህ ቀርበኝ እያሳዘነኝ መጣ። ሴቶቹ ደግሞ ያከብራሉ እዛ ሀገር ላይ እና የሆነ ቀን ላይ እንደዚህ እየጣን እያለ የሆነ በቃ እንደሚወደኝ ምናምን ማለት እሱ ከመናገሩ በፊት በቃ እኔ ወድጄዋለሁ ልጁን እና እንደዚህ እንደምወድሽ ምናምን ነገር ሲለኝ አረ በእጄ ካላስገባሽ እኔ ሞቻለሁ ምናምን የሚል ዛቻ አረባ ካንተ ማን ስለሆንክ ምናምን ነገር ቢያቀራረብ ሲወሻት እና በቃ በጣም ሴቶቹም ሆነ ወላ ወንዶቹ ምናምን በቃ የሆነ ትኩረት አደረጉብን በሁለታችን ላይ ማለት ነው። መጨረሻ ላይ በቃ ባለቤቱ እንደውም ትመታ ምናምን ከሱ ጋር ከወጣሽ በቃ ደብድቧት ምናምን ነገር ብሎ ላላፊዎቹ ምናምን ነገር እዛ ቤት ሲመጣ ቢራ ምናምን ተከለከለ። በቃ እኔ እንደውም እየጨመረብኝ እየዋሰብኝ መጣ። በጣም ጠምደው ያዙት እዛ ሀገር ላይ በጣም ብዙ ነገር ስለሱ ያወራሉ። እኔ ግን ባልሰማ በቃ ለሱ ማልናገር ምናምን። ከዛ መጨረሻ ላይ በቃ ከዚህ ሀገር መሄድ አለብክ ምናምን ነገር ስለው ሻለ አንድ ላይ በቃ እንዲህ ምናምን ተባብለን ከሱ ጋር አንድ ላይ የመጣን በአንድ ባስ ማለት ነው። የወሲብ ንግድ በማህበረሰብ ውስጥ ተቀባይነት የሌለውና አጸያፊ ተግባር በመሆኑ በመሰረቱት የፍቅር ህይወት ላይ ጫና የሚፈጥርበት አጋጣሚም አለ። ያው ማክሰይ ለምዛ ቤተሰቡን ላያቃለ እሱ ማለት ነው። ወንድሙ ለመጥቶ አናግሮኛል። ይሄው ባንቺ የተነሳ ልጁ ታሞ ምናምን ታሞ ማለት ከቤት ወጥቶ ነበር እና ታሞ ምናምን ነገር እኔ ጋር ነበር እዚህ የሚኖረው። በዛ ባንቺ የተነሳ ብዙ ነገር አለ አንቺ በጣም ታቆሚያለሽ ከሱ ጋር በጣም ቢመታኝ ሁላ ደርሶ ነበር ወንድሙ። ከዛም ጓደኛዬ ነች እንዲ ብላ እሱ አይደለችም ራሱን የሚመጣባት ምናምን ብላ ነገረችው። እሱም እሺ ብሎ ሄደ። ከዛም እሱን ከቤት አባረረው። ከቤት አባረረው እዚህ ነበር አልጋ ያዝም እናት እንዴት ወደድካት ይችልሽ ምናምን ነገር ይሉታል። ቡና ቤት ሆና እንዴት ወደድካት ምናምን ሲሉት እኔ ምንም አይመስለኝም።
ጓደኛ ነበር ጓደኛዬ ማለት ነው። በጣም አይለያዩም አብሮ ነው የሚውሉት አብሮ ነው የሚሄዱት ምናምን ነገር። ከዛም በኋላ እንደዚህ ይለዋል፣ አንተ እቺን የምታስጠላ ልጅ ለእንዴት ነው እንደዚህ ማለት እንዴት እንደዚህ ልትወዳቻል ማለት በፊት ምስት ነበርቹ ካኔ በፊት ማለት ነው። እና እሷን የመሰለሽ ልትተ እሷ የቤት ልጅ ነበርች እና የቡና ቤት ሴት እንዴት እንደዚህ በቃ ሁሌ ይጨቃጭቀዋል። ግን ማለት አይነግረኝም እኔ የሚነግረኝ ሌላ ሰው ነው። ፍቅረኞቻችሁ በመትሰሩት ስራ ምን ያህል ደስተኞች ናቸው? ምን ያህል ይረዷቸዋል? ስለዚህ እኔ እዚህ ቦታ የመጣሁት ለሰራ አስኮነ ነገር ሁሉ ነገር አስረድቼ ነው ያን ነገር ለምገባበት። ስለ አሁን አብሬው ማድረው ወንድ ሊያስቸግረኝም ይችላል። እኔ ጧት ስንገናኝ ነግሯለሁ፣ ቀድሜ ለሱ ነው የምነግረው። ምንም ነገር አልደብቅ። አንድ ቀን የሆነ ደንበኛ ነበረኝ፣ ዳና ብር ነው የሚሰጠኝ። አብሬው መጣ፣ ሁለቱም መጡ፣ ጓደኛዬም ሰውየውም ማለት ነው። ሲመጡ እንሂድ አለኝ ያኛው። እንሂድ ስለኝ ከዛ 200 ብር ተቀበልኩኝና አሳየሁት ለሱ ማለት ነው። እና ሊሄድ ነው ምንም ማረግ አልችልም ስለ ከዛ እጂ ከቤትሽ እኮ ይወጣሹ ከቤትሽ ይወጣሹ እኮ ልሰሪ ነው ለመስራት ነው። እኔና አንቺ ነገ ተነጎዳ እንገናኛለን፣ ምንም ጣጣ የለውም እጂ አለኝ። ማለት የሆነ ውስጡ ቅር ሊለው ይችላል። ከዛ ቁጭ አርጌ ወርኩ። ከዛን ጧት ምናምን ደውልና አስቀየምኩ እንደም ምናምን ነገር እለዋለሁ እንዳይጣላይ ማለት ነው። በተለይ ወሲባዊ ግንኙነትን በተመለከተ ለፍቅረኞቻችሁ የምታደርጉት ጥንቃቄ አለ? ማለት በመጀመሪያ ስንተዋወቅ በኮንዶም ነበር የምናረገው። ከዛ በኋላ መጀመሪያ ማለት ነው በቢዝነስ እንደጀመረን፣ ከዛ ወደ ጓደኝነት ምናምን ሲለወጥ ከወር ምናምን በኋላ በቃ እኔም በጣም ፍቅር እየጨመረብኝ ሲሄድ አደረገ። ቢዝነስማ አንገቴ ብቆረጥ አለ ኮንዶም አልወጣ። አይ የመጀመሪያ ሰሞን እንደተዋወቅን ጊዜ በኮንዶም ነበር፣ ለሶስት ወር ያህል በኮንዶም ነበር። ከዛም አንድ ቀን በጊዜ ገብተን አንድ ኮንዶም ነበር ይዤ ገባው አለቀ። ከዛም ሲያልቅ አንዴ በባዶ ወጣ። ከዛም በኋላ በቃ በባዶ መውጣት ጀመር። አረ ግንኙነታችን ቅርብ ጊዜ ስለሆነ እስካሁን ድረስ ያለ ኮንዶም አልወጣም። አስቸግሮኝ አያውቅም። በኮንዶም ነው አሁን የምትጠቀሙት? እስከ መቼ ድረስ? የሆነ ሰዓት ላይ ወይ ተመርምረን ምናምን ያለ ኮንዶም ብንጠቀም ነው በእንደዛ ነው የሚመርጠው። ብዙ ጊዜ በዚህ በወሲብ ንግድ ህይወት ውስጥ የሚገኙ ሴቶች ስራቸው በምሽት በመሆኑ ቀን ለማረፍ ይገደዳሉ። ይህ ከሆነ ታዲያ ከፍቅር ጓደኛቸው ጋር የሚኖራቸው ጊዜ መቼ ነው? የሆነ አይነት ስሜት ይሰማዋል የሚለውን አስባለሁ። በቃ ባለውበት ህይወት ቦታ ላይ ማለት ነው። ቢያንስ ያው ሆቴል ውስጥ ስለምሰራ ምናምን ነገር የሆነ ሊሰማው ይችላል። እንደገና መንገድ ላይ ራሱ እንደዚህ እንሂድ ቢለኝ ምናምን በቃ እሱ ሳይሰማው ሳያፈር እኔ ነኝ በቃ የሆነ ይሰማኛል ብቻ በቃ ውስጤ እና አብሬው መሄድ ማፈልግም በቀን እንደዚህ ምናምን ሰው ያያይ ምናምን ነገር በራሴ ግን በጣም ይስማኛል ባለውበት ይወድ ደረጃ ማለት ነው። በጣም ዘግናኝ ነገር ስለሆነ ባጋጣሚ ግን ሳታስበው እዚህ ውስጥ ለተገባለክ ተገባ። ግን በአሁን ሰዓት እንዲህ ከሰፈር ልጆች ጋር ምናልባት ቤት ራሱ ሲሄድ ወደ ውጪ ለመውጣት ይሆነ በቃ እንዲህ የሚታወቅብኝ ምናምን ነው ይመስለኝ። በቃ በጣም ይሆነ ውስጤ ቅስሜ ስብር ብሎ ነው የምኖረው። ሌላ ቦታ ይደናናቅ ቢያንስ መቃመ ቤት ነው የምንሄደው። መቃመ ቤት ደግሞ ስለሚያቁኝም ስለሚያቁትም ምንም አይመስለኝም። እንደዛ እኔ እፈራለሁ ማለት ሰው ምናምን ሰው እኔ በራሴ እፈራለሁ። በቃ ከሱ ጋር ሄዶ ካፌ ውስጥ ቁጭ ብሎ ምናምን መዝናናቱ ምናምን ነገር ይፈራል። እሱ ቢፈልግስ? እሺ አልለው። ፍቅረኛው እኮ ነሽ። ልሁን እኔ? እሺ አልለው። አዎ እኔ እዝናናለሁ። ምንም ጣጣ የለብኝ ማለት ምንም አይመስለኝም። ደስ ይለኛል እንደውም ከሱ ጋር ስዝናና ማለት ነው። አልሸማቀቅም። የሚያቀን ሰው በጣም አሪፍ ልጅ ስለሆነ ማንም ይወቀኝ ደስ ይለኛል። ሁሉም በዚህ ህይወት ውስጥ መቀጠል እንደማይፈልጉ አጫውተውኛል። ማንኛውም የህብረተሰብ ክፍል የሚያጣጥመው ኑሮ ውስጥ መቀላቀል የሁል ጊዜ ምኞታቸው ነው። እኔ ያው ለኔ ትዳር አንድ ጓደኛዬ ነው ቢስ ከቀረብኩት ከቀረበኝ ድረስ ማለት ነው። እምሰራውን ያው ህይወቴን ያውቀዋል። ምንም ማለት አይደለም። እንኑር ቢለኝ ከማፈቅር ሰው ጋር ብኖር አግብቼ ነው በጣም ደስተኛ ነኝ። የቤተኛ የለቱ መሰናዶች በዚሁ ተጠናቀዋል። በቀጣዩ ሳምንት ጋቢ ለብሳለች፣ ተደግፋለች። ሁለት እህቶቿ ናቸው አቃቸዋሉ፣ ግን አናቀኝ ይዘዋታል። ባለታሪካችን ሲራክ የሚነግረናለውና ይጠብቁን። እንግዲህ አድማጮች በቤተኛ ዝግጅቶች ላይ ያላችሁን አስተያየት፣ ጥያቄ እንዲሁም ጥቆማ በስልክ ቁጥራችን 0115503583 በፖስታ ሳጥን ቁጥር 26171 ኮድ 1000 አዲስ አበባ እንዲሁም በኢሜይል አድራሻችን arc
ethrc.org ብትልኩልን ይደርሰናል። የፕሮግራሙ አዘጋጅና አቅራቢ መሰንበት ኃይሉ አብሪያችሁ ነበርኩ። መልካም ጊዜ። ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከኤፍኤም አዲስ 97.1 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ ሴንተር ፎር ኮሙኒኬሽን ፕሮግራምስ እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፋር በተገኘ የገንዘብ ድጋፍ ነው።